سلام تنستلن كبراتنا كبران يه إتيو تايمز بيت سبوج يه سلام سممنتو ياساز زنال ياس دستال ياساز سبال بميدرس بأطول دتو ياليو يه تكتبون صوفنا يه جت أموتن تكاموج اندياز دقايت الله چوال أبراچون كويو يه سلام سممنتو لمن ياساز زنال ላለፉት ሁለት አመታት በሰሜኑ የሀገራችን ክፍል ሲካሄድ የቆየውን አውዳሚ ጦርነት በሰላማዊና ህጋዊ መንገድ ብቻ ለመፍታት ያስችላል የተባለ ስምምነት በፕሪቶሪያ ተፈርሟል። የስምምነቱ አጠቃላይ ይዘት በአጭር ሁኔታዎችን ከጥቅምት 24 ቀን 2013 ዓ.ም ምረት በፊት ወደ ነበሩበት መመለስ ነው። በዚያ ስምምነት መሰረት ሁለቱም ተፋላሚ ወገኖች ከሁለት አመታት በፊት ወደ ነበሩበት ሁኔታ ከመመለስ ውጪ ያገኙትም ሆነ ያሳኩት የተለየ ጥቅምና ግብ የለም። የዚህ ጦርነት ቀስቃሾችና ፍጻሜዎች በዚህ ስምምነት መሰረት ወደ ነበሩበት ሁኔታ መመለስና ስልጣናቸውን ማስቀጠል ቢችሉም አውዳሚው ጦርነት በዜጎች በማህበረሰቦችና በአገር ላይ ያስከተለው ጉዳት ግን እንዲሁ በቀላል ወደ ነበረበት አይመለስም። የዚህ አውዳሚ ጦርነት ዳፋና ጥባሳ በአንዳንድ ጉዳዮች ላይ ለረጅም አመታት አብሮን ይኖራል። በአንዳንድ ጉዳዮች ላይ ደግሞ ወደ ኋላ በማይመለስና በማይጠገን መጠን ጎድቶን አልፏል። ታዲያ በዚህ የሁለት አመት አውዳሚ ጦርነት በመቶ ሺዎች የሚቆጠሩ ዜጎቻችን ውድ ህይወታቸውን ያጡት፣ በብዙ 10 ሺዎች የሚቆጠሩ ዜጎቻችን አካል ጉዳተኛ የሆኑት፣ በብዙ ሺዎች የሚቆጠሩ እህቶቻችን የተደፈሩት፣ ብዙ ሺህ ህጻናት ወላጅ አልባ የሆኑት፣ በሚሊዮን የሚቆጠሩ ዜጎቻችን መኖሪያ ቀያቸውን ጥለው የተሰደዱት፣ ብዙ ትዳሮች የፈረሱትና ማህበራዊ ግንኙነቶች የተበጣጠሱት፣ ምናልባትም አራት የአባይ ግድቦችን ለመገንባት የሚያስችል የሀገርና የህዝብ ሀብት ያጣነው፣ ገጽታችንንም በዓለም ህዝብ ፊት ያጠለሸነው እንደዚህ ወደ ነበርንበት ለመመለስ ከሆነ የህግ ተጠያቂነትን ጉዳይ ለጊዜው እንተውና ቢያንስ በሞራልና በታሪክ ለዚህ ሁሉ እልቂትና ውድመት ተጠያቂው ማን ነው? ያሳዝናል። ጦርነትና ጦረኝነት ለዘላለም ይውደም። ሁለተኛ፣ ስምምነቱ ለምን ያስደስታል? የሰሞኑ የሰላም ስምምነት እንዲህ በቀላሉ ይሳካል ተብሎ የማይገመት እጅግ አስገራሚና አስደሳች የሆነ ድንገተኛ ክስተት ነው። የሀገሪቱን የፖለቲካ ሂደት በቅርበት የምንከታተል ሰዎች ከዚህ የመጀመሪያ ዙር ድርድር ይገኛል ብለን የገመትነው ከፍተኛ ውጤት ጦርነቱን በሰላማዊ ድርድር ለመፍታት ምቹ ሁኔታ የሚፈጥር ጊዜያዊ የግጭት ማስወገድ ስምምነት ወይም ሲሴሽን ኦፍ ሆስቲሊቲስ ላይ ሊደርስ ይችላል ብለን ነበር። ነገር ግን ሁለቱ ተፋላሚ ወገኖች በዚህ የመጀመሪያ ድርድር ከጊዜያዊ የተኩስ ስምምነት አልፈው አጠቃላይና ቋሚ የተኩስ ማቆም ወይም ኒጎሽየትድ ሲዝፋየር ላይ መድረስ ችለዋል። ይህ እንዴት ሊሆን ቻለ የሚል ከባድ ጥያቄ መኖሩ እንደተጠበቀ ሆኖ ተፋላሚ ወገኖች በዚህ የመጀመሪያ ግንኙነት ለዚህ አይነት ፈጣንና ሁለንተናዊ የሆነ ስምምነት መብቃታቸው ሊታመን በማይችል ደረጃ እጅግ አስደሳች ዜና ነው። እንደኔ አመለካከት ሁለቱም ወገኖች ይህንን ስምምነት በዚህ መጠንና ፍጥነት መቀበላቸው ከፖለቲካ ግምት ውጪ የሆነና እንደ ተአምር የሚቆጠር ነው። የስምምነት ሳይደናቀፍ ወደ ተግባር መቀየር የሚችል ከሆነ ተጨማሪ ዜጎቻችን ውድ ህይወታቸውንና አካላቸውን ከማጣት ይድናሉ። የሀገሪቱና የህዝቡ አጠቃላይ ትኩረት ከጦርነት ይልቅ ወደ ልማትና የዲሞክራሲ ግንባታ ይሸጋገራል። በመፍረስ ሂደት ላይ የሚገኘው የሀገሪቱ ህልውናም ከጥፋት የመዳን እድል ይኖረዋል። በአጠቃላይ ስለ ህዝቡ ደህንነትና ስለ ሀገሪቱ ህልውና በከፍተኛ ጭንቀት ውስጥ ለምንገኝ ዜጎች የሰሞኑ የሰላም ስምምነት በረዥሙ የጨለማ ዋሻ ጫፍ ላይ የምትገኝ የብርሃን ፍንጣቂ እንድናይ አድርጎናል። እንኳን ደስ አለን። ሰላምና ሰላማዊነት በኢትዮጵያ ላይ ዘላለማዊ አሸናፊ ይኑሩ። ሶስተኛ፣ የሰላም ስምምነቱ ለምን ያሳስባል? ከፍ ሲል ለመግለጽ እንደተሞከረው የሰሞኑ የሰላም ስምምነት ፈጽሞ በማይጠበቅ ሁኔታና ፍጥነት አስደሳች ውጤት ይዞ የመጣ ክስተት ነው። ሆኖም እንደኔ የሀገሪቱን የፖለቲካ ሂደት በቅርበት የሚከታተልና ተፋላሚ ወገኖች በምን አይነት የጥላቻ ያለመተማመንና የመጠፋፋት ስሜት ውስጥ እንደሚገኙ ለሚገነዘብ ሰው ይህ የሰላም ስምምነት በስምምነት ሰነዱ ላይ በሰፈረው ሁኔታና ፍጥነት ተግባራዊ ይሆናል ብሎ ለማመን አይችልም። ስምምነቱ በአንድ በኩል ራሱ የጦርነቱ ሂደት በተፋላሚ ወገኖች ህልውና ላይ በፈጠረው ጫና፣ በሌላ በኩል ደግሞ የውጭ መንግስታትና ተቋማት ጦርነቱ በአስቸኳይ እንዲቆም ባሳደሩት ከባድ ተጽዕኖ ምክንያት እንጂ በተፋላሚ ወገኖች ልባዊ ፍላጎትና የአስተሳሰብ ለውጥ ምክንያት እንዳልመጣ ብዙም አከራካሪ አይመስለኝም። ራሳችንን ለማታለል ካልፈለግን በስተቀር እርስ በርስ መጠፋፋትን የመጨረሻ ዓላማና ግብ አድርገው በከፍተኛ ጭካኔ እየተገዳደሉ በዋናነት እያገዳደሉ የሚገኙ ተፋላሚ ወገኖች በድንገትና በዚህ መጠን የጥላትነትና ያለመተማመን ባህሪያቸው ተወግዶ ወደ አጠቃላይ የሰላም ስምምነት ሊደርሱ ይችላሉ ብሎ መጠበቅ የዋህነት ነው።
يسممنت لأودامي تورنت مقوم كالو كفتنيا تقمي تانصار فتسمو مسناكلي للبت بيونم يسلام سممنتو بسنة دولاي بسفر هونيتان نافتنت بتقبار لفتسم يشلالو يميلو تياكي جن اججيغا ساسابي تياكي هونو يكتلال باتجر هو يزي يسلام سممنت يأفتس عزمهيدة تقبيارو نبچام سيون بك اللالو بتقبار لترقوم يماشل منو بتقبار مفتسم كچالم ليلات جماري تأمرا يكستت يونال بنيام ملكاكت يسممنت بسند ولاي بتكمتو يأفت عزم هيدت مسارت مفتسم بيشل دستن ياي مهون بيونم سممنتو لرجم قزيت انتويك ويالي ميل قمتكن يلنجم يسممنت ليك ألبس بمايشل بتنويتا بتكبار اندي فتسمنا لأتك على يوتيوب يازلاكي سلام اون تاي فايدا اندي نورو كتفلقة يميكتلو تنعصر مسارتو يقدعوش تكبارا يمارك ياسفلقان عندنا زلاك إسلام بتفعل ميوغنوش لباوي في اللاغوت نام تماما اللي تمسلتون جي بوست آيم هنا بوش آيوش آنا ناتهج انو بين فتسامي فيرما سممنت بيتشاري جين آشلم سلوان هم بسلام سممنتو لا يمي تايو اجي جيتا جيغن نا يتشاكو ليا فتسام ميدت بتفعل ميوغنوش زند لباوي متماما نام مقباباتن مفتر بمياسر سكنت نا بمريت لا يالون اجي جو سبسب نباراوي هوني تا باقنا زباقبا باقاس جكوي اندشاشال مارك ياسفلقال የስምምነቱ የአፈጻጸም ጊዜ ገደብ የስምምነቱ ፍሬ ሐሳቦች በፖለቲካ አመራሮች ደረጃ ብቻ ሳይሆን በበታች መዋቅራቸውና በሚወከሉት ህዝብ ውስጥ የሚኖርን የመተማመንና የመግባባት አስፈላጊነት ግምት ውስጥ ያስገባ መሆን ይኖርበታል። አንዴ ሰላም ስምምነት በዘላቂነት ውጤታማ ሊሆን የሚችለው በዋናነት ህዝባዊ ተቀባይነት ሲኖረው እንደሆነ መገንዘብ አስፈላጊ ነው። በተለየ ሁኔታም የሰሜኑ ጦርነት ህዝባዊ ጦርነት መሆኑ መዘንጋት የለበትም። ሁለተኛ የሰላም ስምምነቱ አፈጻጸም በአፍሪካ ህብረት መሪነት መካሄዱ እንደተጠበቀው ነው። የአሜሪካ የተባበሩት መንግስታትና የአውሮፓ ህብረት ተወካዮች በአፈጻጸም ሂደቱ ላይ ቢያንስ የታዛቢነት ሚና እንዲኖራቸው ማድረግ ያስፈልጋል። ሶስተኛ አንድን የሰላም ስምምነት የጸና ማድረግ የሚቻለው የጠብ መንጃ ፈሙዞችን ብቻ እንዲዘጉ በማድረግ አይደለም። ይልቁንም የሰላም ስምምነቱ በዘላቂነት የሚጸናው ጥላቻን የሚያስፋፉ የሰው ላንቃዎች ሲዘጉ ስለሆነ የስምምነቱ አፈጻጸም በዚህ ረገድ ጥብቅ የሆነ ግዴታ በተፋላሚ ወገን መሪዎችና ደጋፊዎቻቸው ላይ መጣል ይኖርበታል። አራተኛ የወቅቱ ጦርነት እንዲነሳ ሆነ ወደ ከፍተኛ ደረጃ እንዲሸጋገር በማድረግ ረገድ የኤርትራ መንግስት ሚና እጅግ ከፍተኛ ነው። በአሁን ወቅት የተፈራረሙ የሰላም ስምምነት ሳይደናቀፍ ወደ ተግባር እንዲለወጥ ከተፈለገም በአንድ በኩል የኤርትራ መንግስት ሙሉ በሙሉ በሀገሪቱ የውስጥ ጉዳይ ላይ ያለውን ጣልቃ ገብነት እንዴት እንደሚቆም በሌላ በኩል ደግሞ ባድመን በሚመለከት በሁለቱ ሀገሮች መካከል ያለው አለመግባባት እንዴት መፈታት እንዳለበት የስምምነቱ አፈጻጸም ባልተደባበሰ ሁኔታ ግልጽ መፍትሄ ማስቀመጥ አለበት። የኤርትራ መንግስት ጣልቃ ገብነት በርግጠኝነት ከሀገሪቱ ባልተወገደበት ሁኔታ እንኳንስ የትግራይ የፖለቲካ ኃይሎች ሌሎች ኢትዮጵያውያንም አስተማማኝ የደህንነት ዋስትና ሊኖረን አይችልም። አምስተኛ ክልሎች የሀገሪቱ ህገ መንግስት ከሚፈቅደው ውጪ ልዩ ኃይል የሚባል ታጣቂ ኃይል እስካላቸው ድረስ በሀገሪቱ ዘላቂ ሰላም ሊኖር አይችልም። በአንድ ሀገር ሁለት ሰራዊት አይኖርም የሚለው መርህ እጅግ ጠቃሚ ስለሆነ ከመደበኛ ፖሊስ ኃይል ውጪ በሁሉም የሀገሪቱ ክልሎች ያሉ ልዩ ኃይሎችና ሌሎች ህጋዊ መሰረት የሌላቸው ታጣቂ ኃይሎች በሙሉ እንዲፈርሱ መደረግ አለበት። ስድስተኛ የወቅቱ ጦርነት ወደ አስከፊ ደረጃ እንዲሸጋገር የተደረገው በአማራና በትግራይ ህዝብ መካከል ስር የሰደደ ግጭት እንዲፈጠር በመደረጉ ነው። ወደፊትም በሁለቱ ህዝቦች መካከል የተፈጠረው ቅራኔ በአግባቡ ካልተፈታ በስተቀር ዘላቂ ሰላም ሊሰፍን ስለማይችል የሁለቱ ህዝቦች ግንኙነት ወደ ሰላማዊ ግንኙነት እንዲቀየርና በመካከላቸው ያለው ቅራኔም አውደ ሰፊ በሆነና ዘላቂነት ባለው መንገድ መፍትሄ እንዲያገኝ ልዩ ትኩረት መስጠት ያስፈልጋል። ሰባተኛ የሰሜኑ ጦርነት ዋናው አውዳሚ ጦርነት ቢሆንም በሀገሪቱ ያለ ብቸኛ ጦርነት ግን አይደለም። ኢትዮጵያ ዘላቂ ሰላም እንዲኖራት ከተፈለገ ከኦሮሞ ነጻነት ሰራዊት ከፋኖና ከሌሎችም ታጣቂ ኃይሎች ጋር ያለው ግጭት ወይም ጦርነት በተመሳሳይ ሁኔታ በአስቸኳይ ሰላማዊ መፍትሄ እንዲያገኝ ማድረግ ያስፈልጋል። ስምንተኛ የወቅቱ ጦርነት በሆነ ቅጽበታዊ ምክንያት የተፈጠረ ሳይሆን ሀገሪቱ ላለፉት 30 ዓመታት ከተከተለችው የልዩነትና የብሔር ፖለቲካ መዋቅራዊ ችግሮች ጋር ተያይዞ የተከሰተ ጦርነት ነው። ጦርነቱ በዘላቂነት መፍትሄ እንዲያገኝ ከተፈለገ የብሔር ፖለቲካን ገዢ ካደረገው ህገ መንግስት ጀምሮ ያሉ ሌሎች መዋቅራዊ ችግሮችን መፍትሄ እንዲያገኙ ማድረግ ያስፈልጋል። ዘጠነኛ የወቅቱ የሰላም ስምምነት ሰነድ በትግራይ ክልል ከሁለት ዓመት በፊት የተካሄደው ምርጫ በኢትዮጵያ ምርጫ ቦርድ አማካኝነት ያልተካሄደ ከመሆኑ አኳያ ህገወጥ ነው ተብሎ መፈረጁና በትግራይ ክልል አዲስ ምርጫ እንዲካሄድ መወሰኑ ተገቢ ነው። ሆኖም በሀገር ደረጃ በስልጣን ላይ የሚገኘው ብልጽግና ፓርቲም ከህግ ውጭ የስልጣን እድሜውን ያራዘመ የፖለቲካ ጉባኤ ሳያካሄድና የምርጫ ህጉን መስፈርት ሳያሟላ ለምርጫ የተወዳደረ በተካሄደው ምርጫም ተቀናቃኞችን በማሰርና በህገወጥ የፓርቲዎች ህጋዊ ዕውቅና በመሰረዝ የተመረጠ አመራሮችን
ፓርቲውን በጠቅላላ ጉባኤ ሳያስመርጥ ጠቅላይ ሚኒስትር የሾመና መንግስት ያቋቋመ ፓርቲ በመሆኑ ከህወሓት እኩል ሳይሆን በበለጠ መጠን በህገወጥ መንገድ ለስልጣን የበቃ ፓርቲ ነው። ስለሆነም ድጋሚ ምርጫ የማካሄዱ ስምምነት በትግራይ ክልል ብቻ ሳይሆን በአገር አቀፍ ደረጃም ተፈጻሚ ሊሆን ይገባል። ይህም ካልሆነና የህገ ወጥነቱ ጉዳይ ህወሓትን ብቻ የሚመለከት ነው ከተባለ ግን የወቅቱ ድርድር የተካሄደው የህዝብ ውክልና ከሌለው ህገ ወጥ ድርጅት ጋር ነው የሚልና ራሱን የስምምነቱን ህጋዊነትም ጭምር ጥያቄ ውስጥ የሚያስገባ የመር ግጭት ይፈጥራል። አስረኛ በአጠቃላይ የወቅቱ የሰላም ስምምነት የሰሜኑን ጦርነት በማስቆም ረገድ ትልቅ ፋይዳ ያለው መሆኑ እንደተጠበቀ ሆኖ ሀገሪቱን ከጥቅምት 24 ቀን 2013 ዓ.ም በፊት ወደ ነበረችበት ሁኔታ የሚመልስ ነው። ኢትዮጵያ ከሁለት ዓመት በፊት የነበረችበት ሁኔታ ደግሞ ምን ያክል የአንድ የፖለቲካ ድርጅት ፍጹማዊ አምባገነንነት የሰፈነበት ኢዲሞክራሲያዊ ሁኔታ እንደነበር ግልጽ ነው። ወደ ወቅቱ አውዳሚ ጦርነት የገባነውም አምባገነናዊ ስርዓት በተከተለው የተሳሳተ መንገድ ነው። የወቅቱ የሰላም ስምምነት አጠቃላይ ውጤት ጦርነቱን ከማስቆም አልፎ የቀድሞውን ኢህአዴግን በስልጣን ላይ እንደገና ለረጅም ጊዜ ማስቀጠል የማይገባ ውጤት እንዲያመጣ ከተፈለገ በትግራይ ክልል ብቻ ሳይሆን በሀገር ደረጃ እውነተኛ ሽግግር ለማምጣት የሚያስችል ሁሉን አቀፍ ሀቀኛ ሀገራዊ የውይይትና የድርድር ሂደት በአስቸኳይ ማካሄድ ያስፈልጋል። ለ30 ዓመታት ተፈትኖ የወደቀውና የሀገሪቱ የወቅቱ መሰረታዊ ችግሮች ዋና ምንጭ የሆነው ኢህአዴግ ለሁለት ተከፍሎም ሆነ እንደገና አንድ ሆኖ የኢትዮጵያን መዋቅራዊ ችግሮች በዘላቂነት ለመፍታት የሚያስችል ፍላጎትም ሆነ ብቃት ስለሌለው በአዲስ የሽግግር ሂደት ከማለፍ ያነሰ ማንኛውም አካባቢያዊም ሆነ ጥገናዊ ለውጥ ሀገሪቱን ወደሚፈለገው ዘላቂ ሰላም ሊያሸጋግራት አይችልም። ስለሆነም እነዚህ ኢትዮጵያን ወደ ዘላቂ ሰላም፣ ዲሞክራሲና ብልጽግና ማሸጋገር የሚያስችሉ 10 መሰረታዊ ጉዳዮች ተፈጻሚ እንዲሆኑ የኢትዮጵያ ፖለቲካዊ ጉዳዮች የሚመለከቷቸው ሁሉም ባለድርሻ አካላትና በሀገሪቱ ዘላቂ ሰላም እንዲሰፍን የሚሹ የውጭ መንግስታትና ተቋማት አስፈላጊውን ጥረትና ድጋፍ ሁሉ ሊያደርጉ ይገባል። ሰላም የፕሮፓጋንዳ መጠቀሚያ ሳይሆን ስትራቴጂክ ግብ ነው ሲል አቶ ልደቱ አያሌው ሀሳቡን ቋጭቷል። ይህንን በተመለከተም የማህበረሰብ አንቂው ጌታቸው ሽፈራው በማህበራዊ የትስስር ገጹ እንዲህ ሲል አጋርቷል። ከትህነግ ከፍተኛ አመራሮች መካከል እስካሁን ስለ ስምምነቱ በግልጽ ተቃውሞ ያቀረበው ልደቱ አያሌው ብቻ ነው። ትህነግ ደሴና ደባርቅን ይዞ ቢሆን የተደራደረው ትጥቅ ይፍታ ይባል የነበረው ሌላው ነበር። አቶ ልደቱ ግን መሬት ላይ ያለው ነባራዊ ሁኔታ ረስቶ ትህነግ ብቻ ትጥቅ መፍታት የለበትም ብሏል። ልዩ ኃይልና ሌሎች ታጣቂዎችም ትጥቅ መፍታት አለባቸው ብሏል። ከዚህ በተጨማሪ ልደቱ የተቃወማቸው ነገሮች መፍጠናቸውን ነው። ትህነግ በአስቸኳይ ትጥቅ ይፍታ መባሉ አበሳጭቶታል። ከባድ መሳሪያውን፣ የቡድን መሳሪያውን፣ የነፍስ ወከፍ መሳሪያውን ይፍታ የተባለበት ጊዜ አጥሮበት ነው። የልደቱ መድከም ነው እንጂ ትህነግስ በአጭር ቀን መሳሪያውን ቀብሮ የለኝም ማለቱ አይቀርም። ልደቱ በስምምነቱ ትህነግ ያላነሳቸውን አጀንዳዎች ሁሉ ዘርዝረዋል። የህወሓት ብቻ ሳይሆን የፌዴራሉ ምርጫ ይደገም፣ የኤርትራ ሰራዊት ይውጣ፣ አውሮፓ ህብረት ይታዘብ ወዘተ ብሏል። የትህነግ ደጋፊዎች ከጌታቸው ረዳ ይልቅ ልደቱ በተደራደረልን ማለታቸው አይቀርም። አቶ ልደቱ ትጥቅ ይፍቱ የሚላቸው ልዩ ኃይል፣ ሚሊሻና ፋኖ በደማቸው ትህነግን ወደዚህ የተገደደበት ድርድር እንዳመጡት አልገባውም። የትህነግ ወታደራዊ አዛዥ እነዛ ክፎች መጡብን እያለ ሲሸሽ የተደዋወለበትን ድምፅም አልሰማው ይሆናል። በጦርነት አሸናፊ ኃይል ትጥቅ አይፈታም። ልደቱ በዚህ ጦርነት ብዙ ወጪ አውጥቷል። ላሊበላ የሚገኘው ሆቴሉ እንደ ሌሎቹ በትህነግ አልተዘረፈም። በልዩ ሁኔታ ትህነግን ሲያስተናግድበት ነው የከረመው። የትህነግን አመራር ቁጭ አድርጎ ቀልቧል። ብዙ ወጪም አውጥቷል። በነገራችን ላይ ልደቱ ለመጀመሪያ ጊዜ መሳሪያ ያስታጠቀው ትህነግ ነው። ያልደቱን መሳሪያ ያስታጠቀ ድርጅት ትጥቅ ይፍታ ሲባል ልደቱ ቢደነግጥ አይገርምም። በተመሳሳይ ልደቱ ትህነግን ለዚህ ሽንፈት ያበቃው ልዩ ኃይል፣ ፋኖና ሚሊሻ ትጥቅ ይፍታ ቢልም የሚገርም አይሆንም። ልዩ ኃይል፣ ሚሊሻና ፋኖ ለህዝብ የአይን ብሌን ሲሆን፣ ለልደቱ ደግሞ ትህነግ የሚባልን የአይኑ ማረፊያ ለማጥፋት የሰራ ነው ሲል ጌታቸው ሽፈራው በማህበራዊ ትስስር ገጹ አጋርቷል።